ሻሎም ሻሎም የተወደዳችሁ ቅዱሳን የእግዚአብሔር ሰላም ይብዛላችሁ። እኔ ወንድማችሁ መጋቢ ኤልያስ ጳውሎስ ቀባነኝ ከኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ዛሬም ለእናንተ እንደተለመደው ላገለግላችሁ ባለፈው ሳምንት ዛሬ 15 የጀመርኩትን ያንን ክፍል ነው ዛሬም ይዤላችሁ የመጣሁት። ክፍል 1 ላይ ጌድዮንን እግዚአብሔር በርግጥ ካንተ ጋር ሆናለሁ ብሎ በዛው እግዚአብሔር በህይወቱ ላይ የሰራውን ሲቀጥል ደግሞ ክፍል 2 ላይ ጌድዮን እግዚአብሔር አብሮት ሆኖ በራሱ ደግሞ የወሰዳቸው እርምጃዎች የሰራቸው ስራዎችን አይተናል። ዛሬ ያም ስራ አላለቀም። በዛ ላይ አብረን ቀጥለን የምናያቸው አንዳንድ ነገሮች ይኖራሉ። መጽሐፍ የእግዚአብሔር ቃል መሳፍንት ምዕራፍ 6 ከቁጥር 28 ወደ ታች ባለው ላይ የከተማይቱ ሰዎች ተነስቶ እንግዲህ መሠዊያው ፈርሶ ባዩ ጊዜ ጌድዮንና አባቱ ላይ ያደረጉትን ነገር ነው የምናየው። ከዛ በኋላ በሚያስገርም ሁኔታ እጅግ መነቃቃት ተፈጥሮ ሰዎችም ይሄንን ያደረገው ማን ነው ሲል የጌድዮን አባ ደግሞ እናንተ እንዴት ለባውል ትሟገታላችሁ? ባውል ራሱ አምላክ ሆነ ለራሱ ይሟገት ብሎ ለልጁም ስም ጭምር ይሩባኤል የሚል እንዳወጡ ከዛ ቀጥሎ ሚዲያማውያንና አመለቃውያን ሁሉ የምስራቅ ሰዎች አንድ ሆኖ ተሰብስበው ዮርዳኖስን ከተሻገሩ በኋላ በዝራኤላዊ ሸለቆ ሰፍረው የእግዚአብሔር መንፈስ በጌድዮን ላይ ከገባ በኋላ እርሱም ቀንደ መለከት ነፍቶ ሁሉንም ሰዎች ካስከተለ በኋላ እግዚአብሔርን እንደገና ምልክት እንደጠየቀ እና ቁጥር 36 ላይ ጌድዮንም እግዚአብሔርን እንደተናገረ የእስራኤል ልጆች በእኔ እጅ ታድን እንደሆነ እነሆ በአውድማው ላይ የተባዘተ የበግ ጠጉር አኖራለሁ፣ በጠጉሩ ብቻ ላይ ጠል ቢሆን በምድርም ሁሉ ላይ ደረቅ ቢሆን እንደተናገረ የእስራኤልን ልጆች በእኔ እጅ ታድናለህ እንድታድናቸው አውቃለሁ አለ። እንዲሁም ሆነ። በነገው ማልዶ ተነሳ፣ ጠጉሩንም ጨመቀው፣ ከጠጉሩም የተጨመቀው ጠል ቆሬ ሙሉ ውሃ ሆነ። ጌድዮንም እግዚአብሔርን እኔ ይህን አንድ ጊዜ ሲናገር አትቆጣኝ፣ እኔ ይህን አንድ ጊዜ በጠጉር እባክህ ልፈትን፣ አሁንም በጠጉር ብቻ ላይ ደረቅ ይሁን፣ በምድር ሁሉ ላይ ጠል ይሁን አለው። እግዚአብሔርም በዚያ ሌሊት እንዲሁ አደረገ፣ በጠጉሩ ብቻ ላይ ደረቅ ነበረ፣ በምድርም ሁሉ ላይ ጠል ነበረ ይላልና ባውል ካፈረሰ በኋላ ለሰዎች መነጋገሪያ ከሆነ በኋላ ሲቀጥል እዛው ላይ ነው ስም አወጡለት። ከዛ በኋላ ሰዎችን ሰበሰበ አስከተለና ምልክት ፈለገ። አሁንም ዝም ብሎ መሄድ አልፈለግም። እግዚአብሔር አብሮ እያለ አለው እያለ አሁንም ምልክት ጨመረ። የበግ ቆዳዋ ላይ ብቻ ዝናብ ይዝነብ ውሃ ይሁን አለ፣ ጠል ሆነ። ቀጠለና አሁንም እሷ ደረቅቱን ሌላው ላይ ዝናብ ይሁን አለ፣ ሆነ። ይሄንን ካየ በኋላ እግዚአብሔር እንደጠራው እንደመረጠው እግዚአብሔር አብሮት ሊሰራ እንደጀመረ ጌድዮን ገብቶታል። ምዕራፍ 7 ከቁጥር 1 ጀምረን ስናይ ጌድዮንም የተባለው ይሩባኤል ከእርሱ ጋር የነበሩ ሕዝብ ሁሉ ማልዶ ተነሱ፣ በአሮን ምንጭ አጠገብ ሰፈሩ። የሚዲያምም ሰፈር ከእነርሱ ወደ ሰሜን በኩል በሞሪያ ኮረብታ አጠገብ በሸለቆ ውስጥ ነበረ። ቁጥር 2 እግዚአብሔርም ጌድዮንን ካንተ ጋር ያለው ሕዝብ በዝቷል፣ ስለዚህ እስራኤል እጄ አዳነኝ ብሎ እንዳይታበይብኝ እኔ ሚዲያምን በእጃቸው አሳልፌ አልሰጥም አለ። የሚገርም ነው። እግዚአብሔር አብሬው አለ፣ እኔ ካንተ ጋር ነኝ፣ በእርግጥ ካንተ ጋር እሆናለሁ ብሎ ተናግሮታል። እሱ ግን በጣም ብዙ ሰው ሰብስቧል፣ ሕዝብ በዚያው እግዚአብሔር ካንተ ጋር ከሆነ ብዙ ነገር መሰብሰብ ዋጋ የለውም። በጥቂትም እኮ እግዚአብሔር ድል ይሰጣል። እኔ አንድ ነገር ልንገራችሁ፣ እግዚአብሔር አብሯት ያላት ጉንዳን ከአንበሳ እንደምትበልጥ አምናለሁ። ምክንያቱም እግዚአብሔር አብሯት ከሆነ ማንኛውም ነገር ሼክ ማድረግ ትችላለች፣ ማናወጥ ማንቀሳቀስ ትችላለች። ጌድዮን እግዚአብሔር አብሮት እንዳለ አይቷል፣ በንግግሩ ሰምቷል፣ በድምፁ ሰምቷል፣ ምልክቱን አይቷል። እጅግ አንዴ 2-3 ጊዜ እግዚአብሔር ብዙ ተናግሮታል፣ አውርቶታል፣ ብሎታል። እሱ ግን ሰፈር ለሰፈር እየዞረ ሰራዊት ያልሆነው ሁሉ ነህ እያለ ወደ 32,000 ሕዝብ ሰበሰበ። አንዳንዴ እኮ አሁን ምድራችን ላይ ያለው ትልቁ ችግር ያልሆነውን እኮ ነህ ማለታችን ነው፣ ስያሜ መስጠት። አሁን ብዙ ሰዎችን አይታችሁ ከሆነ ፖለቲከኛ አይደለም ነጋዴ ነው፣ ግን ሰውየው ፖለቲከኛ ነኝ ይላል፣ ሰዎችም ነህ ይሉታል። አንዳንዴ አይታችሁ ከሆነ በብዙ አቅጣጫ ሰዎች ነህ ስለተባሉ ብቻ መድረክ ላይ የሚወጡ አሉ። ፓስተር ሳይሆኑ ፓስተር ነህ፣ ነብይ ነህ። አንድ ህልም አይቶ ከተፈጸመ በቃ ነቢያት የሚለጠፍለት ስንት አለ። እንደገና ሲቀጥል ደግሞ እንዲሁ አንድ የሆነ ትምህርት ካስተማሪ አስተማሪ ነኝ ብሎ ራሱን ሰዎች የሚሉ ስንት አለ። በነህና በነኝ በጣም ብዙ መጽሐፍ ቅዱሳችን ላይ ብዙ የተፈጠሩ አሉ። የዳዊት ልጅ ንጉስ ነኝ ብሎ ተነሳ ይላል። በጣም ብዙ ሰዎችን ስያሜ መስጠት እጅግ ከባድ በሽታ ነው። ባይዘወይ ብዙ ሰዎች በዚህ ነው ትዕቢት ውስጥ የገቡት፣ የወደቁትን በዚህ ነው። ነህ ተብሎ ያልሆነውን መሰየም ጥሩ አይደለም። እኔ ቤተክርስቲያኔ አምና ኦርዴን እስከሚሾመኝ ድረስ
ዝም ብዬ በስሜ እንዲጠሩኝ ነው ሰዎች የሆነ እንደዚህ ኖ ኖ ኖ ጸጋው ቢኖር እንኳን በስሜ እንጥራኝ ይላል ስቲል አሁን በዚህ አቅጣጫ ከሰዎች ጋር አብረን የምናወራው ብዙ ነገር አለና ዋናው ስራው ይኖር ጌድዮን የሰበሰባቸው ሰራዊት ሊሆን የሚችል ብቃት ያላቸው አይደለም 32000 ህዝብ በዘዋይኔ በጣም መቀረበኝ ነገር ልንገራችሁ ለ32000 ሰው የተሰበሰበ ስንቅ አስቡት ቀንደ መለከት አስቡት ወጪው ራሱ ቀላል ያንን ማሟላቱ ራሱ ቀላል አልነበር በጣም ብዙ ወጪ አውጥቷል በጣም ብዙ ሰው ሰብስቧል በጣም ብዙ ስንቅ ተዘጋጅቷል ሕዝቡን ይዞ ሊርሲል ጌትዬ እንዲያለ እኔ ካንተ ጋር ነኝ ብዬሳለሁ ሕዝቡን ይዘ ሄደ የእስራኤል ልጆች እኮ እኔ ድል ቢሰጥ እንኳን እኮ በጉልበቴ በአቅሜ ብሎ ይታበዩብኛል ስለዚህ በዚህ ሕዝብ እኔ ድል አልሰጥም ይዘ በወጣው በብዙ በዚህ ቁጥር ድል አልሰጥም ይሄ እኔን ይሸፍነኛል አለ ሕዝቡ ሲበዛ እኔን ይሸፍን ይጋርደኛል እግዚአብሔርን የሚጋርድ ማንኛውም ነገር ከኛ ህይወት ይነሳ እግዚአብሔር ይስራልኝ እኔ እግዚአብሔርን የሚሸፍን የሚጋርድ ነገር በህይወቴ ላይ አልፈልግም እሱ ብቻ ይስራ ከዛ በኋላ ሁለት ፈተና እግዚአብሔር እንዲሰጥ ነገረው የመጀመሪያው ፈተና ቲዮሪ ነው በዚህም በእኛ ዘመንም ያው በቲዮሪና ፕራክቲካል የሆነ ፈተናዎች እንደሚሰጡ ቲዮሪና ፕራክቲካል ፈተና እንዲሰጥ ቲዮሪው እንዲህ የሚል ነው የፈራና የደነገጠ ከገላል ተራራ ይመለሳል በአንድ 22000 ሰው አንተ የፈራ ነው ግን እኮ ሰራዊት ነኝ ያለ ሊሄድ ወጥቷል እግሩ እኮ የተንቀጠቀጠ ጉልበቱ ሁሉ በቃ እየዛለ እንዲሁ እኮ እኔ እኮ ወገቤ ተፈቶ ነበር ድሮም ጌድዮን እንዲሁ ባይል ኖሮ እኮ እኔ ምጥ ይዞኝ ነበር የሚል ሁሉ ወደ 22000 ሰው ተንጋግቶ ተመለሰ 22000 ሰው ሰራዊት ያልሆነ የፈራ የደነገጠ አረ በኢየሱስም አሁንም እኮ ብዙ አብዛኛው ሰው እኮ እንደዛ ነው የፈራና የደነገጠ ነው ግን መንገድ ጀምሯል የፈራና የደነገጠ ነው ግን የሆነ ለውጥ ለማምጣት የፈራና የደነገጠ ነው ግን ለሆነ ጉዳይ ይጫዋል እኔ ዛሬ አንድ አዋጅ አውጃለሁ የፈራና የደነገጠ ከመንገድ ይመለስ ሄዶም እግዚአብሔርን ይሸፍናል እንጂ ምንም አያረግም ለድል አይሆንም ከዛ በኋላ 10 ሺዎችን ይዘ ወደ ወንዝ ውረዳለ 10 ሺዎችን ወንዝ ምክንያቱም ወንዝ ይዘ ውረድና ደግሞ ፈትናል እዛ ምንድነው ሲባል እንደ ብርቱ ሰው በእጁ የሚጠጣውንና እንደ ውሻ ተንበርክኮ በምላሱ የሚጠጣው ሰው ለይልኛል አንተ ወታደር ተብሎ ሰራዊት ተብሎ ስንት ነገር ተብሎለት በምላሱ ተንበርጎ የሚጠጣ የውሻ ባህሪ ያለበት 9700 ሰው ተመለሰ ይላል በዛም አይገርማችሁም 9700 ሰው ደግሞ ያልፈሩም አልደነገጡም ግን ባህሪያቸው እንደ ውሻ ነው ውሻ ስታይል የሚኖር ውሻ አይነት ላይፍ የሚኖር ሰው ሆኖ ግን በምላስ የሚጠጣ ወጋው የውሻ መንፈስ እግዚአብሔር ይገስጽ የውሻ መንፈስ ታውቃላችሁ አሁን በእኛ ምድርም እኮ ይሄ መንፈስ አለ ዝሙት የሚያሳድረዋል እንደ ውሻ የሚሆኑ በቃ ውሻ አንዳንድ እኮ ሰዎች ራሱ ሲሳደቡ እንደዛ ይላሉ እኔ አልልም በርግጥ ምክንያቱም ላይፉ ነው እንደ ውሻ ባይዘው እኮ ሰዎችም እንደ ውሻ ምናምን ሲሉ እኮ ወዶ እንዳይመስላችሁ ባህሪው እኮ አይተውበት ነው ልክስክስ ነው ውሻ ይዲዲ ለሰፈር እንደዚህ አይነት ሰዎች አሉ ስለዚህ እንደ ውሻ ተንበርክኮ በምላሱ ይጠጣል አንተ ብርቱ ሰው እጅ ያለው ሰው እንደ ውሻ ይጠጣል ከዛ በእጁ ላይ 300 ብቻ ቀሩ እነዚህ 31700ዎቹ ወደ ሰፈር ሲመለሱ ግን እግዚአብሔር እንዲያለ ስንቁንም ቀንደ መለከቱንም ለ300ዎቹ ያስረክቡዋል በዚህ አጋጣሚ እግዚአብሔር ውስጥ ላይ ዛሬ ያስቀመጠው አንድ አዋጅ አለኝ 2013 ትረከባላችሁ የመረከብ አመት ይሆናል የርክብክብ አመት የፈራና የደነገጠ ላንተ ያስረክባል እንደ ውሻ አይነት ላይፍ የሚኖር ያስረክባል ትረከባለህ እኔ ይረከባሉ መድረኮችን ይረከባሉ አደባባዩን ከፍታዎችን ይረከባሉ እስኪ ይረከባሉ በላንተም ይሄን ቅጥ እየሰማ ይረከባሉ ብለ ተናገር ለራሲ የርክብክብ የመረከብ ምክንያቱም እግዚአብሔር የፈራና የደነገጠ ሰራዊት የለውምና ምክንያቱም እግዚአብሔር እንደ ውሻ ላይፍ ያለው ሰራዊት የለውምና ስለዚህ ከ300ዎቹ ከነ 3700 እጅ ላይ የሚገርም ነው ስለቱ ሲሰራ አንድ ሰው በጣም ማለት ከ10% በላይ ይደርሰዋል በራሱ ላይ የ10 ሰው ማን ነው የ100% በሉት 31700 ለእያንዳንዱ ሲደርስ 100 ቀንደ መለከት ምናምን ይደርሰዋል ቀንደ መለከቱንም ስንቁንም ተረከቡና አሁን እግዚአብሔር እንደዚህ ያለ በእነዚህ በጥቅቶቹ በ300ዎቹ ድል ይሰጣሉ አለ በዚህ አጋጣሚ አንድ አዋጅ አለኝ ዘንድሮ እግዚአብሔር በጥቅት ነገር ትልቅ ድል ይሰጣል የ10 ብር ሎተሪ የ20 ብር ሎተሪ ሚሊዮንን አስከትሎ እንደሚመጣ እግዚአብሔር በጥቅት ነገር በትንሽ ነገር በማይመስል ነገር ትልቅ ድል ይሰጣል
በ300ዎቹ እኔ ራሴ ያለው ድል ሰጣለሁ አለ ለዛውም ከባድ መሳሪያ ታጥቆ ሄዶ ከባድ የሆነ አገርን ምድርን የሚያናውጥ መሳሪያ ይዞ ወጥቶ አይደለም እግዚአብሔር አብሮ ስላለ እግዚአብሔር በርግጥኝ እኔ ካንተ ያሮናለሁ ስላለ ለዛውም ማሰሮና ቀንደ መለከትን ችቦ ይዞ ነው ሄዱት ከዛ በኋላ ጌድዮን 300ዎችን ይዞ ፈራ ለመሄድ እግዚአብሔር ግን እንደዚህ ያለ ባሪያን ፉራን ይዘ አንተ ወደ ሚዲያም ሰፈር ውረድ አለ እዛ ሰፈር ውረድና ስላንተ እዛ ሰፈር የሚወራውን ትሰማለህ ለሚገርም ነገር ነው አንድ ሁለት ባለንጀራ የሆኑ ሰዎች እርስ በርስ ስላዩት ህልም ሲያወሩ ጌድዮን ወረደ እግዚአብሔር ከዛ ምን ብለው ነው የሚያወሩት በህልሜ አለምኩ አየው አለ ምንድነው አየው ሲል አንዲት የገብስ እንጎቻ መታ የሚዲያምን ድንኳን መታ ስትገለብጥ አየው አለ እንጎቻ እሱም የዮአስ ልጅ የጌድዮን ጦር ነው አለ ደስ አይልም እንጎቻ ናት እኮ ግን ድንኳን የምታፈርስ እንጎቻ በእናንተ ቤት እንዴት እንደሆነ ያው ታውቃላችሁ በእኔ ቤት እኔ እንጎቻ ያው ሲጀምሩ ነው መግቢያና መጨረሻ ላይ ነው እንጎቻ የሚጋገረው ወይ የሚለማመዱ ልጆች ናቸው መጋገር ያለ የሚለማመዱ ልጆች ናቸው የሚጋግሩት ግን እንጎቻ በታሪክ በእንግዳ ፊት አይቀርብም በአባወራ ፊት አይቀርብም እንጎቻ ዶሮ ወጥ አይሰራል ዶሮ ቀርቶ ሽሮም አይሰራለትም እንጎቻ ጠቅልሎ እዛው ነው ኪችን ውስጥ ነው በልቶ እዛው የሚጨርሱ ሳሎንም መታጣቅ ወጥ የማይሰራላት እንግዳ ፊት ቀርባ ማጣቅ አባወራው ማይበላት ኪችን ውስጥ ታሪኳ የሚያበቃ እዛው የምታልቅ እንጎቻ ድንኳንን ታፈርሳለች ዘንድሮ እንደ እንጎቻ ያላችሁ ጥቂት ነገር ይዛችሁ ያላችሁ ካላችሁ ደስ ይበላችሁ የጠላትን ድንኳን ታፈርሳላችሁ እንጎቻ በሰው አይነት የማትገባ ጥቂት ነገር ከዛ በኋላ ነገረው የዮአስ ልጅ የጌድዮን ጦር ነው አለ እግዚአብሔር እንዲያለ ሰማ ወይ አለ ያንተ ታሪክ ያንተ ድል በጠላት መንደር እየተወራ ነው አለ አንተ ፈርታል ግን ጠላቶች ድልን እያወሩ ነው አለ ከዛ በኋላ ሳትፈራ ውረድ አለ ሰዎችን 100 አድርጎ በ3 ቡድን ላይ ከፍሎ ወደዛ ከተማ እንዲገቡ አድርጎ እንስራ ሰብሮ ችቦ አብርቶ ከተማይቱን አቃጥሎ ድል እንዳደረጉ ሚዲያምን እግዚአብሔር በእጁ አሳልፎ እንደሰጠ ይናገራል ይሄ ሁሉ ምንድነው ካላችሁኝ የእግዚአብሔር አብሮነት ኦኬ በእግዚአብሔር አብሮነት እግዚአብሔር በጌድዮን ህይወት ምን ሰራ ካላችሁኝ እዛው እንዳየነው እዛው ስም አወጡለት ማለት ባውልን አፍርሶ ደፈረው ሌላ አምላክ በሁለተኛ ደረጃ ላይ ሕዝብን ሰበሰበ ብዙ ሰው ምልክት አሳየው የበግ ቆዳ ላይ ዝናብ ከዛ ደረቅ አረገ ምልክት በሶስተኛ ደረጃ ላይ ሕዝብን ሰብስቦ ይዞ ሊሄድ ሲል ፈተና ሰጥቶ ሰዎችን ቁጥራቸው ወደታች እንዲወርድ እግዚአብሔር በሊሰጥ በሚፈልገው ቁጥር ድል እንደሚሰጥ አደረገለት አራተኛ የሱን ድል በጠላቶቹ መንደር እንዲወራ እግዚአብሔር አደረገ አምስተኛና መጨረሻ እግዚአብሔር አብሮ ስለነበረ በዚያ በጠላቶቹ መንደር ላይ በሚያስገርም ሁኔታ በችቦና በእንስራ እግዚአብሔር ትልቅ ድል አሸከማው ይላል ይሄ ሁሉ በእግዚአብሔር አብሮነት የሆነው ነው የተናገርኳችሁ እግዚአብሔር በርግጥ ከናንተ ጋር ነው ድላችን ይቀጥላል ታሪካችሁ በጠላት መንደር ይወራል እግዚአብሔር ምልክትን ያሳያችኋል ከዚህ በኋላ በክብር የእግዚአብሔር ሥራ መስራ ዘመን ይሆናል የተደበቃችሁ የተሸሸጋችሁ የተሰወራችሁ እንደ ጌድዮን በኢትዮጵያ ምድር ላይ በአፍሪካ ላይ በዓለማችን ላይ የምትገለጡበት ዘመን ደርሷል ተገለጡ አትሸሸጉ ዘመናችሁን እግዚአብሔር ይባርክ በዚህ ጨርሻለሁ እኔ ወንድማችሁ ፓስተር ኤልያስ ጳውሎስ ነኝ ሻሎም ብያችኋለሁ ሳብስክራይብ በማድረግ ሼር በማድረግ ቀጥሉ ወዳችኋለሁ አጋፔ ሲንታን ኤቆኮ ሲንታው ባና ጦሳዩ ባካሎ ይትዲ አንጆ ተባረኩ